ጤና ይስጥልን ቤተ ክርስቲያናዊ ዜና እነሆ በብፁዕ አቡነ ጎርጎሪዮስ በሚመራው በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የሥራ አመራር መንፈሳዊ ኮሌጅ የቅዱስ ገብርኤል የንግስ ክብረ በዓልና የሥራ አመራር መንፈሳዊ ኮሌጁ ተማሪዎች የመረቃ ሥነ ሥርዓት ተከናወነ። ባሳለፍነው ሐምሌ 19 2013 ዓ.ም ምረት የታደምንበት ይህ መርሃ ግብር ጥሪ የተደረገላቸው እንግዶችና በርካታ ምእመናን በተገኙበት የተከናወነ ነው። በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የሥራ አመራር መንፈሳዊ ኮሌጅ 2 ዓመት የዲፕሎማ 4 ዓመት የዲግሪ ስልጠናዎች የሚሰጡ ሲሆን በተጨማሪም ከተለያዩ አድባራትና ገዳማት ለሚመጡ ዲያቆናትና ቀሳውስት የ3 ወር አጫጭር ኮርሶችና ለዩኒቨርሲቲ ተማሪዎች የአንድ ወር ከ15 ቀን የክረምት ስልጠናዎች እንደሚሰጡ ከስፍራው ለመረዳት ችለናል። የአብነት ትምህርትን በተመለከተ በቅኔ በቅዳሴ በአቋቋምና በመጻሕፍት በአጠቃላይ በአራት ጉባኤ ትምህርት ይሰጣል። ባሳለፍነው በቅዱስ ገብርኤል ክብረ በዓል ላይም 25 የመንፈሳዊ ኮሌጁ ሰልጣኞች ተመርቀዋል። አሁንም በኮሌጁ 32 ሰልጣኞች በትምህርት ላይ እንደሚገኙ ተገልጿል። የገዳሙ የሥራ አመራር መንፈሳዊ ኮሌጅ 25 ያህሉን ተመራቂዎች ማስመረቅን ምክንያት በማድረግ የገዳሙ ድጋፍ ሰጪ የሆኑት ኢንጂነር ዮሐንስ በእለቱ ለተገኙት ምእመናን የኮሌጁ 3 አበይት ተግባራትን አመላክተዋል። ተማሪዎች ማስተማር ብቻ አይደለም ሥራው፣ 3 አበይት ሥራዎች አሉ። አንደኛው እነዚህ ደቀ መዛሙርትን አስተምሮ በዲፕሎማ በዲግሪ ማስመረቅ አንደኛው ስራ ነው። ሁለተኛ ጥናትና ምርምር ማድረግ በቤተ ክርስቲያን ጉዳይ ላይ፣ በሀገራዊ ጉዳይ ላይ፣ በአካባቢ ጉዳይ ላይ ጥናትና ምርምር እያደረጉ እነዚህ ምርምሮች ወደ ስራ የሚለወጡበትን ስራ መስራት ነው። ሶስተኛው ስራቸው ደግሞ የአካባቢ አገልግሎት ነው ወይም ኮሚኒቲ ሰርቪስ ነው። አካባቢያቸውን ማገልገል፣ ሄዶ በስብከተ ወንጌል ማገዝ፣ በማህበረሰብ ውስጥ ያለውን ችግር ሄዶ መፍታት ነው። በተያያዘም ባሳለፍነው ዓመት የዘዋይ ሐይቅ ከመጠን አልፎ በመሙላቱ ወደ ገዳሙ ወሰን መግባቱን ኢንጂነር ዮሐንስ ለተሰበሰቡት ምእመናን አስታውሰው በአሁን ሰዓት የገዳሙና የሐይቁ ወሰን በሆነው ስፍራ በጋቢዮን ሽቦ የእርከን ሥራዎች እየተሰሩ መሆናቸውን አመላክተዋል። ከበድ ባለው ክረምት ምክንያት ሐይቁ ወሰኑን አልፎ ገዳሙ ተጠለቅቆ እጅግ ተቸግረ ነበር። ከ4-5 ወር በላይ ውሃው ሳይመለስ እጅግ ተቸግረው ነበር ያሳለፉት። እንደውም እንደምታውቁት የመቤታችን ጽላት ያለበት ቤተክርስቲያን አለ፣ የጥንቱ ቤተክርስቲያን። የመቤታችን ጽላትን ወደዚህ መጥቶ ንዋያተ ቅድሳት ቦታ አስለቅቀን መነኮሳት ከቦታቸው ከባህርታቸው ወጥተው ተቸግረ ነው የተረዱ። ይሄ ችግር ለዓለም ሁሉ አሳውቀናል። ይሄ ችግር ከዚህ በኋላ እንዳያገኘን ምን ብንሰራ ይሻላል እንዴ? ብዙ አባታችን በሰጡት መመሪያ መሰረት ከ10 በላይ መሐንዲሶች መጥተው ቦታው ተቀይሶ ምንድነው ሐይቁ ወሰኑን እያለፈ ከአሁን በኋላ እናስቸግረን ይህን ስራ ስንሰራ ነው የቆየ ነው። ቀደም ብላችሁ የመታችሁ ምእመናን አይታችሁታል፣ ስራው ተጀምሯል። የገዳሙንና ሐይቁን በሚያዋስን ቦታ ላይ ጋቢዮን የሚባል ኮረት እየተሞላ ማይበሎ ወደዚህ እየመታ እንዳይናጋ ህንፃዎቹን እንዳያፈርስብን የልማት ስራችንን እንዳያወቅብን ስራ ጀምረናል። ምትችሉ ደግሞ እግዚአብሔር የፈቀደላችሁ ጥቂት ብታግዙም መከራው ታቀላላችሁ። ገዳሙ ልጆችን ወደ ማስተማር፣ ደቀ መዛሙርትን ወደ ማስተማር እንዲያተኩር እንደ ይሄ የሚያወተልን ስራ ደግሞ ትንሽ ብታግዙም ሐመረ ብርሃንን ማገዝ፣ ዘዋይ ገዳምን መጠበቅ የኢትዮጵያ ቤተክርስቲያንን መጠበቅ። የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የሥራ አመራር መንፈሳዊ ኮሌጅን በበላይነት የሚመሩት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ በዕለቱ ለተሰበሰቡ ምእመናን የቅዱስ ገብርኤል በዓለ ንግስ ምክንያት የሆነውን የቅድስት ኢየሉጣንና የቅዱስ ቂርቆስ በቅዱስ ገብርኤል አማካኝነት ከነበልባል እሳትና ከንፍር ውሃ የመዳን ታሪክን ተንተርሰው በሀገራችን የተፈጠረውን ሁኔታ በሃይማኖት እግዚአብሔርን በማመን በትዕግስትና በይቅርባይነት ማሳለፍ እንደሚገባ አባታዊ መልእክታቸውን አስተላልፈዋል። በእጃዙር ሀገራችን ኢትዮጵያን ለማተራማመስ ለማጎር ታሪካችንን፣ አንድነታችንን፣ ነፃነታችንን ለማጉደፍ ሊበታትም እጃቸውን፣ አፋቸውን፣ ገንዘባቸውን ሁሉ በእያንዳንድ ጎጥ ገብተው እያመስን ያሉ እርስ በርሳቸው ወደ ማርያም ደብረ ማርያም አባ አባውን ዲያቆን ዲያቆኑን ቄሱ ቄሱን መምህር መምህሩን ምኑን ንገራቸው፣ ሽማግሌው ሽማግሌውን፣ እናት እንደዚህ ልጇ ለነገሩና በመሳሙ ተጽፈዋል እና
ንቃሪ ያስፈልጋልና በትግስ ሳትን በእያንዳንዳች አለም የምንበቀበቀው እሳቱን አስብለን እሳቱን ለማብረን ለማቀዝቀዝ ያስፈልጋልና እሳቱን ወደሚጠፋበት ቦታ ነው የሚጣለው። እዚህ በሚጠፋው በምን ሃይማኖት በትግስ በመታገስ በይቅርባይነት በመሀሪነት እግዚአብሔር አለ ብለህ በማመን የእምነት ሰዎች መሆናችን የሚታመነው ትናንትና ተናገሩት የአባቶቻችን ቃል ሰምተን ተገንዘበን ስንጓዝ ሁላችን ቆም ብለን በየመንደሩ የሚነደውን እሳቱን እናብርድ። እግዚአብሔር አለ፣ ቅዱስ ገብርኤል አለ። እሱ ስላለ ነው ያለ ነው። ከዚህ እሱ የመኖሩ ምልክት ነው። ከዚህ ያለ ነው። ምእመናን እንኳን ደስ አላቸው። በመጨረሻም በብፁዕነታቸው ጸሎተ ቡራኬና አሳራጊነት የቅዱስ ገብርኤል የንግስ በዓልና የመንፈሳዊ ኮሌጁ የተማሪዎች ምረቃ ስነ ስርዓት ከተጠናቀቀ በኋላ በገዳሙ ያለውን የእርሻ ልማት ጉብኝት ተከናውኗል። የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምን በአበምኔትነት የሚመሩት የ93 ዓመት የዕድሜ ባለጸጋው የኔታ ሐረገወይን ሲሆኑ 3 ጊዜ ለጵጵስና ታጭተው ባለመፈለጋቸው በገዳሙ አበምኔትነት በጾምና በጸሎት ተወስነው እየኖሩ ይገኛሉ።